ጤና ይስጥልን። ዛሬ ወደ ልጅነት ትዝታ ይዣችሁ ልሄድ ነው። የምገኘው መርካቶ መጽሐፍት ተራ ነው። ወደ ልጅነት ዘመኔ ሁሌም ስመለስ የልጅነት ዘመኔ ከሚያስታውሱኝ ነገሮች መካከል ትልቁን ስፍራ የሚይዘው ይህ የምትመለከቱት የፊደል ገበታ ነው። ሀሁ የቆጠርኩበት፣ አቡ ጊዳ ያልኩበት የፊደል ገበታ። መርካቶ መጽሐፍ ተራ ሆኜ የፊደል ገበታን ትዝታ ብቻ ሳይሆን ሌሎች የልጅነት ትዝታዬንም ላጫውታችሁ እወዳለሁ። ሁለተኛው ከንባብ ጋር የተገናኘው የልጅነት ትዝታዬ የስነ ግጥም ትዝታዬ ነው። ምናልባት ሁለተኛ ክፍል አሊያም ሶስተኛ ክፍል እያለሁ የማውቃት አንድ ግጥም አለች። በቤታችሁንስ በነበረች አንድ የውጭ ሽፋን የሌላት አሮጌ መጽሐፍ ላይ እንዲህ የምትል ግጥም እንደነበረች ትዝ ይለኛል። ርዕሷ ምንጩ ትላለች። ምንጩ ኩል መስሎ ሲመነጭ ውሃ ከወደታች፣ ተንቦልቡሎ ሲፈልቅ ከመሬቱ በታች፣ በብዕር አይነት ጥራት፣ በቀዝቃዛ እርጋታ፣ በችኮላ ሩጫ ብዙ ፈለቅለቅታ። ይገርመኛል ከቶ የት እንደሚቸኩል፣ መዝለቂያው የት ይሆን በየትኛው በኩል፣ ለምን አይቆም ይሆን ሁሌ ኮለል ኮለል። ይህ ሌላው የስነ ግጥም ትዝታዬ ነው በልጅነቴ። ሌላው ወደ ልጅነት ዘመኔ ስመለስ ትዝ የሚለኝ የአጭር ልቦለድ ትዝታዬ ነው። በአጭር ልቦለድ የልጅነት ዘመን ትዝታዬ ታዲያ አሁንም ድረስ በውስጥ የሚመላለሰውና ልጅነቴን የሚያስታውሰኝ የተሸጠው ሰይጣን በሚል የሚታወቀው የአጭር ልቦለድ ስብስብ ነው። የተሸጠው ሰይጣን በየዝና ወርቁና በጀማል ሱለይማን የተጻፈ አጭር ልቦለድ ነው። ታዲያ ያ የተሸጠው ሰይጣን የሚለው መጽሐፍ ላይ በተለይ በርዕሱ የተጠቀሰው በውስጡ የሚገኘውም የተሸጠው ሰይጣን የሚለው ታሪክ ሁልጊዜ እኔነቴን፣ ትላንትነቴን፣ ትዝታዬን፣ ያን ዘመኔን የሚያስታውሰኝ ነው። ተመልካቾቻችን እንግዲህ ከፊደል ገበታዬ ጀምሬ የስነ ግጥምንና የአጭር ልቦለድ ትዝታዬን እንዲያቋደስኳቸው አሁን የሚገኘው መርካቶ መጽሐፍ ተራ እንደመሆኑ ለሁላችንም የቀለም ተምሳሌት የሆነው ለሁላችንም የቀለም ትዝታ የሆነው ለሁላችንም የተማሪ ቤት ትላንታችን የተማሪ ቤት ትዝታችን ወደ ሆነው ወደ ፊደል ገበታችን ልንሄድ ነው። ለመሆኑ የፊደል ገበታና የመርካቶ ትዝታ ምን ይመስላል? አብረን እንከታተል። ታህሳስ 24 1895 ዓ.ም አንድ ታላቅ የሀገር ዋርካ፣ አንድ ታላቅ የፊደል አባት፣ አንድ ታላቅ የቀለም ቀንድ ወደዚች ምድር መጣ። ከአዲስ አበባ በስተሰሜን የሸኖ ከተማን አልፎ 90 ኪሎ ሜትር ወደ ቀኝ ሲኬድ ቡልጋ ወረዳ ልዩ ስሙ አክርሚት በምትባል ቦታ የተወለዱት ቀኛዝማች ተስፋ ገብረ ሥላሴ የፊደል ገበታ አባትነታቸው ዘመን አይሽሬ ውለታቸው ሁሌም የሀገር ባለ ውለታ የፊደል አርበኛ ሲያሰኛቸው ኖሯል ይኖራልም። የቄስ ትምህርት ቤት ትዝታ ሲነሳ፣ የኔታ ዘመን ተሻጋሪ ውለታ ሲወሳ፣ ሁሌም መቼም የትም ቢሆን ተስፋ ገብረ ሥላሴ ቀምሯት ይህችው የምትመለከቷት የፊደል ገበታ አብራ መነሳቷ አይቀሬ ነው። ቀኛዝማች ተስፋ ገብረ ሥላሴ ከልጅነታቸው የቤተ ክህነት ትምህርት የተማሩ ሲሆን በዚያም ጊዜ የፍየል ቆዳ ወጥረው እየፋቁ ብራና በመስራት ከልዩ ልዩ እጽዋት ቀለማትን በማዘጋጀት በመቃ ይጽፉ እንደነበር ታሪካቸው ያወሳል። 1910 ዓ.ም ለወጣቱ ተስፋ ገብረ ሥላሴ አዲስ ነገርን ይዞ መጣ። ዘመኑ ቀኛዝማች ተስፋ እወንድማቸው ዘንድ ወደ አዲስ አበባ የመጡበት ጊዜ ሲሆን ይህ መልካም አጋጣሚ በቡልጋ እያሉ በፍየል ቆዳ ላይ የጀመሩት የህትመት ሥራ ወደ ወረቀት ህትመት አሸጋገራቸው። በኢትዮጵያ የትምህርትና የፊደል ህትመት ሥራ ፋና ወጊ የሆኑት ተስፋ ገብረ ሥላሴ በወቅቱ ከብርሃንና ሰላም ማተሚያ ቤት የሚታተሙ
ጋዜጦችና ልዩ ልዩ የህትመት ውጤቶችን ከማስታወቂያ ሚኒስቴር ፍቃድ ወስደው ያከፋፈሉ የነበሩ ቢሆንም ህልማቸው በተለይ የፊደል ዘርን ማራባት ስለነበር በሌላው ህትመት ብዙም አልገፉበትም። እናም ዛሬ ትዝታዋን የምናነሳሳላት የዝችው የፊደል ገበታ አባት የሆኑት ተስፋ ገብረስላሴ ሁሌም በልባችን ይኖራሉ። ተመልካቾቻችን አሁንም የምንገኘው እዚህ መርካቶ የመጽሐፍ ተራ ነው። እንግዲህ ቀደም ብዬ እንደነገርኳችሁ የዛሬ ፕሮግራማችን በተለይም ደግሞ የፊደል ገበታችንን የድሮ ትዝታችንን የሚያወሳሳ ነው። ከዚህ ቀደም ብለንም እነዚያን ነገሮች ለመመልከት ሞክረናል። በተለይም ደግሞ ፊደል እንዴት ይሰራል፣ የፊደል ትዝታ ምን ይመስላል፣ የፊደል ታሪካዊ አመጣጥ በኢትዮጵያ ምን ይመስላል የሚለውን ነገር በተወሰነ መልኩ ለማየት ሞክረናል። አሁን ደግሞ እዚሁ መርካቶ መጽሐፍ ተራ በፊደል ሽያጭ ላይ ለረጅም ዘመናት የተሰማሩ አባትን አግኝቻለሁ። ከእሳቸው ጋር አጭር ቆይታ ይኖረናል ማለት ነው። ጤና ይስጥልኝ አባት፣ እንደምን አሉ? ሰላም ኖት? አለን፣ እግዚአብሔር ይመስገን። ተመልካቾቻችን ከአቶ መርጋ ጋር በተለይ በዚህ የፊደል ገበታ ትዝታዎች ላይ አጭር ቆይታ ይኖረናል ማለት ነው። የአቶ መርጋና የፊደል ገበታ ትዝታዎችን ወደ እናንተ ከመድረሳችን በፊት ግን ፀሐይ ዮሐንስ ስለ ፊደል የዘፈነውን ትዝታ ብዙ የሆነውን ይህን ተከታይ ሙዚቃ አድምጡና ተመለሱ። ቀጥለን ደግሞ ከጋሼ ጋር የፊደል ትዝታዎችን አብረን እንገባበዛለን ማለት ነው። አብራችሁን ቆዩ። በ1963 ዓመተ ምህረት እዚህ መጽሐፍ ተራ የገባሁት ከሀገር ቤት እንደመጣሁ ማለት። እዚህ አንድ ጓደኛዬ ይህን ስራ ያዋጣል አለኝና አምቶ አሳየኝ። ከዛም በኋላ ጀምሬ እንግዲህ እየሰራሁ ነው ያለሁት ማለት ነው። እየሰራሁ ነው ያለሁት። ከዚህ ጀምሮ ነው እውቀት የሚሸምተው። ለውጭ ሀገርም ሰው ለሀገር ውስጥም ፊደል ገዝቶ ነው። ከዛ ከፊደል በኋላ ወደ ሌላ መጽሐፍ የሚሄደው መሰረት ነው። ይሄ ፊደል መሰረት በውጭም አገር ውስጥም ያሉ የተማሩት ማነሻዎች ናት። ማነሻ እቺ ፊደል ናት። እንግዲህ ፊደል ተምሮ ወደ ቁም ነገር ወደ ትልቅ ነገር የሚደርሰው ማንም ሰው እና እቺን እንግዲህ እኔ ደግሞ ለእኔ እንጀራ ሆኖ እንደ ነገሩ እየሰራው የሚያከፋፍል ለነጋዴዎች ይሰጣለሁ። ነጋዴዎች ደግሞ ለሁሉም ያዳርሳሉ።
እና እኔ ነኝ የምሰራው ማለት ነው። ወረቀቷን ግን ቀኛማ ተስፋ ገብረ ስላሴ ነው አትሞ የሚሸጥልኝ። ክሊሼው እኔ አይደለም ማለት ነው። በዋናነት ፊደል ነው የምሰራው። ፊደሉን ካርቶንን ቆርጬ ፊደላትን ለጣጥፌ ነው የሚሸጠው። ከቅርብ ለ45 ዓመታት ያህል እና ይሄ ነው ዋና ቋሚ ስራዬ። በዚህ ተምሮ ነው ሁሉም ትልቅ ደረጃ ላይ ደረሱት። ለትልልቅ ትምህርት ቤት ለክፍለ ሀገር ሁሉ እንግዲህ እየበተን ይሸጣል። መጀመሪያ በዚህ ይማራሉ ማለት ነው። ዋጋ በጅምላ 2 ብር አካባቢ ነው ለነጋዴ ማለት። አንዳንዷን 3 ብር ነው የምሸጣት። 10 ሳንቲም ነበረች እንደዚህ ተሰርታ 10 ሳንቲም ነበር የምንሸጠው ለነጋዴም ለተጠቃሚም በዛን ጊዜ። ስለዚህ 10 ሳንቲም ነበር እንግዲህ ከወቅቱ ጋር ሄዶ ነው ዛሬ የተወደደ ማለት። ከ10 በኋላ 15 25 50 ሳንቲም ብር እያለ ነው እዚህ ላይ ደረሰ። ገባ ጥሩ ነው እግዚአብሔር ይመስገን። ጥሩ ነው። ገዢዎች አሉ። አልፎ አልፎ ክፍለ ሀገር ነጋዴዎችም ይወስዳሉ በብዛት። እዚህም ያው አንዳንድም ደርዘንም ከተማ ውስጥም ይሸጣል። ከውጭም መጡ፣ ከዚህ ከሀገር ውስጥም መጡ። ውይ እቺ የተማርንበት ለማስታወሻ ነው እያሉ ይገዛሉ። ለማስታወሻ ነው የተማርንበት መሰረት የጣልንበት ነው እያሉ ይገዛሉ። በእውነት እኔ እንግዲህ የተማራችሁበት ነው መሰረት ነው ፊደል መሰረት ነው የሁሉ መጽሐፍ ከፊደል የተነሳ ነው ያ ሁሉ የተገኘ እና እያልኩ ነበር መልስ የምሰጣቸው ነበር ከለገጂዎች። መጀመሪያ የምንጀምረው ከሀሁ ነው። አሁን እንማራለን፣ ወደ ታች እንጨርሳለን። ከዛም በኋላ ወደ አቦግዳ እንመጣለን። አቦግዳ እንማራለን፣ እሱንም እንጨርሰዋለን ተምረን ማለት ነው። ከዛም በኋላ ወደ መልእክተ እንመጣለን። መልእክተ ዮሐንስ ሐዋርያ እያልን እንማራለን። ታች ወርደን ለዋማ የሚልም አለው፣ ቋቁ የሚልም አለ፣ ተስፋ ገብረ ስላሴ ዘብሔረ ቡልጋ የሚልም አለ። ለመላ ምእመናን የእውቀት ምግብ አዘጋጅ አከፋፋይ ይባላል። የቀኛዝማች መጀመሪያ ፊደል ነው የተማርኩት። ከፊደል በኋላ ወንጌል ይባላል፣ ወንጌል እንማራለን። ከወንጌል በኋላ ዳዊት በመጠኑም በሆኑ ተምራለሁ። እንደዛ ነው እንግዲህ ከፊደል ተጀምሮ ወደ ወንጌል፣ ከወንጌል ወደ ዳዊት እያልን ነው የተማርኩት። ሱቅ እዚህ መርካቶ ውስጥ አላቸው እዚህ ራጉኤል ጋር። ከዛም በኋላ ይህንን ይሰጡናል፣ ካለን ከፍዬ ወስዳለሁ፣ ከሌለም ዱቤም ይሰጡኛል። ደግ ሰው ናቸው፣ እግዚአብሔርን ደግ ሰው ናቸው። ተስፋ ገብረ ስላሴ ማለት እኚህ ናቸው። አሁን ከሞቱ በኋላ ፎቶን ዘርዘር አደረጉት እ የራሳቸው ፎቶ ያስቀምጡ ነበር እና አሁንም የራሳቸው ፎቶ ነው። ግን ከሞቱ በኋላ እነዚህ ብዙ ነገር እኮ ነው የሚያዘጋጅ። ፊደል ብቻ ሳይሆን እንትን መጽሐፍቶችን ያዘጋጃሉ። ቤተ ክህነት ለዚህ ለኢትዮጵያ በጣም ብዙ ባለውለታ ናቸው። እንደኔ የሚሰራ የለም፣ ግን ከኔ ወስዶ የሚሸጡ አሉ። በደርዘን ይገዙና እያዞሩ ምንም እያሉ ይሸጣሉ። ለህፃናት እንጂ ቄስ ትምህርት ቤት ነው እኮ ይህንን የሚማሩ። መጀመሪያ ቄስ ትምህርት ቤት እንለዋለን በየመንደሩ የሚያስተምሩት እነሱ ናቸው። ይህንን የሚፈልጉት ለእነሱ ነው። እነሱ መጽሐፍ ፊደል ገሳችሁ ነው ይላሉ ለቤተሰቡ ልጆች። እያንዳንዱ አንዳንዷን ገዝቶ ይሄዳሉ። ከዛም በኋላ እሳቸው ቄሱ ዙሮ አስቀምጠው ያስተምራቸዋል። ቄሱ መሀል ሆኖ ያስተምራቸዋል። ሀ በሉ ሀ፣ ሁ በሉ ሂ፣ ሀ ሄ በሉ ሄ እያሉ ነው የሚያስተምሩት። ከዛ ወደ ታችም ይማራሉ። ሀ ለመሰ ምናምን እያሉ ወደ ታችም ይማራሉ፣ ወደ ጎንም ይማራሉ። አ ቡ ግ ዳ ሄ ዊ ዞ በ ጉ ዲ ሀ ዌ ዚ ዦ እያሉ ይማራሉ። እዚህ ጋር ደግሞ ይመጣሉ። መልእታ ዮሐንስ ሐዋርያ እያሉ ይማራሉ።
ለዚህ ቆርጬ አስተካክዬ ፍሬን ለጥፈበት እንግዲህ ማቀርበው ለህዝቡ ነሱም ይገዛሉ። ከዛም በኋላ አንዱ ካርቶኒ 20 የሚወጣል 30 የሚወጣል 50 የሚወጣል በዛ አይነት ትልቁ ካርቶኒ ገዝቼ ነው በነዚያት ቆርጬ የሚያዘጋጀው። በውጭም ያላችሁ አገር ውስጥም ያላችሁ ሰላም ይላችኋለሁ። በዚህ ፊደል የተማራችሁ ሁሉ ሰላም ይላችኋለሁ። ሰላም ይላችኋለሁ። ሰላም ይላችኋለሁ። ከመርካቶ መጽሐፍ ተራ የፊደል ገበታ ትዝታዎችን በጥቂቱ አይተን የልጅነት የፊደል ገበታ እንዴት እንደምትሰራ ቦፍ በረር ቃኝተን የፊደል አባቶቻችንን ትዝታም ሰምተን መርካቶን ለቀኑጣን ወጣንና ውቢቷን ሸገር ዞር ዞር ብለን እንዲያው በጥቂቱ ብናስሳት የኔታ የፊደል ገበታ የአቦጊዳ ትዝተኞችን እንዲህ አገኘናቸው። እስኪ ስሟቸው። ኦ የውቀት ማዕድ የፊደል ገበታ። ፊደል ከተማሩት ሰዎች አንዱ ነኝ። ሁሉንም ተምሬያቸው ያለፍኳቸው ናቸው። ፊደልን ተምሬያለሁ። አስተማሪ ነበርኩ። የኔታ አስተማሪያችን አሁንም ድረስ እያስተማሩ እንደሚሆን እርግጠኛ ነኝ። አውቃታለሁ። በፊደል ብዙ ትዝታ አለኝ። ወደ ልጅነት ጉዳይ መለስከኝ። በጣም ይተወዘ ጎልደን ታይም። ዋው ወደ ኋላ መለስከኝ። ፊደልን የመጀመሪያ ቆጣጥርናት በዚህ ፊደል ነው። ኦ የውቀት ማዕድ የፊደል ገበታ። እውቀት ይስፋ ድንቁርና ይጥፋ ይህ ነው የኢትዮጵያ ተስፋ ብለው ተስፋ ገብረስላሴ ዘብሔረ ቡልጋ የሚባሉ ሰው የደረሱት የፊደል ገበታ። በርካቶቻችን በዚህ ህይወት ያለፍንበት ፊደላትን የተማርንበት ማዕድ ማለት ነው። ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ። ወደ ልጅነት ጉዳይ መለስከኝ። ተስፋ ገብረስላሴ ዘብሔረ ቡልጋ ከካርቶኗ ለዩነት በስተቀር ማቃት ፊደል ናት። አሁን እንጀምራለን። አሁ ወደ ጎን ወደ ታች ወደ ላይ ሀለያመ አሁ ብለን ከጨራረስን በኋላ ኮኩክካ ገላ ማሳራ ሳባ አስቸጋሪ ፊደላት ታች ላይ እናልቻሉት። ከዚህ ከተሻገርክ በኋላ ወደ አቦጊዳ ሄውዞ ትገባለህ። እቺን ካጠናቀክ በኋላ መልእክት ዮሐንስ ናት። እግረ መንገዱ ፊደሎቹን ብቻ ሳይሆን የአማርኛ ቁጥሮችንም የእንግሊዘኛ ፊደሎችንም ትንሽ ትንሽ ABCD ምናምን ትቆጣጥራለ። ከዛ በኋላ መልእክተ ዮሐንስ ላይ ትገባለ። ታግዝ መልእክተ ዮሐንስ አቦጊዳ። ሁሉንም ተምራቹ ያለፍኳቸው ናቸው። የቅስ ተምርቶ ናዝሬት ነው የተማርኩት። ናዝሬት ገላውዲዮስ ነው ገደልግቡ ገላውዲዮስ ነው። ግን ሀገስ ወካይስ የተማርኩት ግን አባባ ቢሻው ቤት ነው። አባባ ቢሻው ማናቸው? ጣፈጡኝ ነው። አባባ ቢሻው ማለት እኛ ቄስ ትምህርት ቤት የተማርንበት ትምህርት ቤት ከመንፈሰ ጉባኤ ትምህርት ቤት አጠገብ ያለው ብዙ ተማሪዎች ይወጡበት። በመጀመሪያ ወደ ሰሜን አካባቢ አንኮበር የሚባል አካባቢ ነበርና አንኮበር እንደምታውቀው ታሪካዊ ቦታ ነው። በአንድ ሰባት ነገስታት የነገሱበት አጼ ምኒልክ የነገሱበት ቦታ ነው ወደ መጨረሻ አካባቢና እዛ አካባቢ ደግሞ በመሰረቱ ድሮ የቤተ ክህነት ትምህርት ነው የሚባለው። የቄስ ትምህርት ለቄስ ብቻ የምንሰጠው ሳይሆን መንፈሳዊ ትምህርት ወይም ደግሞ የቤተ ክህነት ትምህርት ተብሎ ነው የሚታወቀውና እዛ አካባቢ ያሉ ማህበረሰቦች ወይም ደግሞ እዛ አካባቢ ያሉ ሰዎች ልጆቻቸው ለትምህርት በሚደርሱበት ጊዜ በመጀመሪያ ይሄን የፊደል ገበታ የሚሰጥበት ቤተክነት አካባቢ ወይም ደግሞ ቤተክርስቲያን አካባቢ ይሄን ትምህርት እንዲማሩ ይልካሉና እኔም አንዱ ነበርኩኝ። በዚህ የፊደል ገበታ ተምሬያለሁ። ፊደል ከተማሩት ሰዎች አንዱ ነኝ። እኔ ፊደል የተማርኩት ኦርማ ጋራጅ አካባቢ አዲሱ ፖስታ ቤት ያለበት አካባቢ ነው። እሳቸው የሚያስተምሩን በቤተክርስቲያን ዙሪያ ነበርና አንዲት ደሳሳ ጎጆ ውስጥ ነው እና ጥሩ ነው። አሁንም አለ ያ ነገር በየቤተክርስቲያኑ። ለምሳሌ ሚካኤል ቤተክርስቲያን ነበረ። እኔ እንኳን የተማርኩት ያው ቤተክርስቲያኑ ሳይሆን ወደ ግንፍሌ ሰፈር የሚባል አለ። እዛ ግንፍሌ ዛፍ ስር ነበረ የምንማረው። ያ ትዝታዬ ነው። ፊደልን ተምሬያለሁ። እስከ መልእክት ድረስ ተምሬያለሁ። እኔ የተማርኩባት ትምህርት ቤቶች ሁለት ቄስ ትምህርት ቤቶች ጎን ለጎን አሉ። አሁን መድኃኔዓለም ቤተ ክርስቲያንና ጊዮርጊስ ቤተ ክርስቲያን ያቋቋማቸው ናቸው። ፍቼ ጊዮርጊስ ይባላል። የተማርኩበት ትምህርት ቤት ቄስ ትምህርት ቤት የተማርኩት ፍቼ ጊዮርጊስ ይባላል። የጊዮርጊስ ቤተክርስቲያንና የመድኃኔዓለም ቤተክርስቲያን መምህራን ጎን ለጎን ናቸው ያሉት። ያው መምህሩ ፊት ለፊት ቁጭ ብለው መቆጣጠር ስራ ነው። አንዳንዴ ፊደሉን ትተን
እንዲሁ አብረን እየተወዛወዝን ሀሁ ፊደሉን ስታለን አሁንም ራሱ በማሮ ለምሳሌ እስከ ወንጌል የሚባል ነገር እዛ ድረስ ብድረስ በጣም ደስተኛ ነበርኩ። በዚህ የፊደል ገበታ ተመረሻ?